ሰላም ሰላም፣ እንዴት ናችሁ? ድንቅ ቲቪ ነው የምትከታተሉት። ቢሃይንድ ዘ ቢት ዲጄ ዌሽ ነኝ። አሪፍ ጊዜ እናሳልፋለን። ፒስ። ዲጄ ዌሽ ባላለሁኝ። እንግዲህ በዲጄነት ሙያ ኦልሞስት 20 ዓመት እየሰራሁ እገኛለሁ። አሁን ደግሞ ወደ መስፈሩ መጥቻለሁ። ሙዚቃ ፕሮዲውስ ወደ ማድረጉም ግጥም ዜማ መስራት ላይ ነው ያለሁት። እና እንግዲህ ለረጅም ጊዜ ነው በዲጄነት የቆየሁት። ሙዚቃ ትልቁ ኢንስፓይሬሽን ለእኔ እናቴ ነበረች። ኢትዮጵያ አየር መንገድ ነበር የምሰራው እና ብዙ ውጭ የመምጣት ነገር ነበር እና ሙዚቃ እኛ ቤት በጣም ዘጭ ነበር። ሙዚቃ የውጭ ሙዚቃዎች በደንብ እንሰማ ነበር እና እሷ ትሰማቸው የነበሩ ሙዚቃዎች ፐርሲ ስሌጅ፣ ብሩክ ቤንተን፣ ቤኒ ኪንግ፣ እነ ስቴይን ባይ ሚ፣ እነ ዌን አይ ላቭ ሰምዋን፣ ጄምስ ብራውን፣ እነዚህ ሙዚቃዎች በደንብ ነበር እኛ ቤት የነበሩ። አማርኛዎቹም የነ ጋሽ ባታ፣ የነ ጋሽ ካሳ ተሰማ፣ ተፈራ ካሳ፣ እነዚህ ሁሉ ሙዚቃዎች ታዳምጥ ነበር እናቴና። እስከዛ ግን ወደ ሀይ ስኩል አካባቢ እየገባን ስንሄድ ሚኪ ጸጋ የሚባል አንድ ልጅ ነበረ፣ ዲጄ ነበር እና ሳማው ከትምህርት ቤት ያመላልሰን ነበር እኛ እና መኪና ውስጥ ሲዲዎች አሉ እና ጠይቀው ነበር፣ ምን ነው የምሰራው? ዲጄ ነኝ ይለኝ ነበረ። አይገባኝም ነበር ብዙም፣ ብቻ ኮንሴፕቱ ከዛ ጋር ነው የተጀመረው። ከዛ 97.1 ሲመጣ እነ ዲጄ ኬን፣ ዲጄ ዚ፣ አይሬ ሚውዚክ ሲጀምር አይ ዋዝ ዘ ቢግስት ፋን፣ በጣም ከታተል ነበር እና ከዛ እያለ ነው እንግዲህ የተጀመረው። ከዛ የዲጄ ኬን አሲስታንት ሆኜ እኔም 97.1 ላይ ናይት ሴሽን ፕሮግራም ላይ ጀመርኩ። ኤግዛክትሊ ዲጄ ሆናለሁ ብዬ ወሰንኩበት ጊዜ ትዝ አይለኝም፣ ግን 97.1 ተጀምሮ ስፔሻል ዲጄ ኬንን ከሰማሁ በኋላ ናይት ሴሽን ዲጄ ኬን ልክፍቴ እሱ ነው። ካርኒቫሎች ወረራ ነው ያካሄድኩት ማለት ይቻላል። በጣም ሰራ ነበር ካርኒቫል ላይክ ሜይ ቢ በአመት ውስጥ ግራጁዌት ከሚያደርጉ ትምህርት ቤቶች ሜይ ቢ 80% ወይ 70% ነው የነበረ የምሰራው። አበሻ ፌኖመናን ነበሩ ኤምሲሲ አምረኝ። እኛ ደግሞ ኢትዮ ዌስት ሳይድ ራይደርስ የሚል ግሩፕ ነበረ እና ኮምፒት እናደርግ ነበረ። ያኔ እንግዲህ ናቲ ማንጋ ተገናኘን፣ ልጅ ሚካኤል፣ ያኔ ኤቢሲ የሚል ግሩፕ እኔ ሰብስቤያቸው ነበር። አኩ፣ ብሌን እና ፋፍ ክሬዚ ነበር ያኔ ሰው ክሬዚ ነበር የምንለው ቲም ነበረን። ኤቢሲ የሚባል ልጃቸው ሁሉ ክፍለ ሀገር እንሄድ ነበር። ገና ያኔ አዳዲስ ልጆች ነበሩ እና ኤነርጀቲክ ነበሩ። እንደዚህ ብቻ አንድ ላይ ነው የተነሳ ነው ማለት ይቻላል። አንድ አካባቢ ኖርማሊ እኛ ሀገር አዲስ ነገር ሲጀምር ያው እንግዳነቱ ይበዛል። እኛ ሀገር ኖርማሊ ሲጀምር አሁን በ90ስ መጀመሪያ አካባቢ ኢቭን አሁን በራጋ ዳንስ ሆልም ሂፕሆፕን ብትወስደው ከባድ ነበር። አሁን ለነ ጆኒ ራጋ መስፈን ያኔ በጣም ከባድ ነበረ። ለምን ራጋ ማፍን የራሱ ስታይል ነበረው። ሂፕሆፕም ሲመጣ ራፕ ለሚለው ነገር እኛ ሀገር ብታይ ወይ ታቱና ወይ ቁጣ የበዛበት ወይ ጥል የበዛበት የዚህ ስድብ ያለው ነገር ነበር እና ሂፕሆፕን መጀመር እኛ ሀገር ትንሽ ያኔ ትንሽ አስቸጋሪ ነበር። አሁን ተቀባይነት አግኝቷል። አሪፍ አሪፍ ግጥሞች እየሰማን ነው። ራፕ ዘፈን ላይ አሪፍ አሪፍ ቢቶች እያየን ነው እና አሁን በደንብ አሪፍ ነገር እየመጣ ነው። ሰላማዊ የሆኑ ሂፕሆፖች እየሰማን ነው። እንግዲህ እንዳይጣሉብን ጸሎት እያደረግን አለ ማለት እርስ በርስ። መጀመሪያም ስጀምር እኔ መዝፈኑም ነበረ ራፕ የማድረጉም ነገር ነበር። ኤሌመንተሪም ህንዶች ናቸው፣ ኢንዲያን ኮሚቴ ነው የተማርኩት እዚ ሀገር እና አብ ትምህርት ቤት ውስጥ የመዝፈን ነገር ነበረ በጣም ፕላስ ደግሞ ዲጄም ሳደርግ እኔ ኖርማሊ ማይክሮፎን አለኝ ሁሌ። ሄድፎን ብቻ ሳይሆን ስራም ካለኝ እኔ ደ ማይክሮፎን ጃም አደርጋለሁ ዲጄም እያደረግኩ እና አሁን ደግሞ ዘፈኑን ጀመርኩ ማለት ዲጄነቱን አቁም ያለው ማለት አይደለም። አሁንም ዲጄ አደርጋለሁ ስቲል። ዲጄነት የሚለቅ ነገር አይደለም፣ ልክፍት ነው ራሱ። አንዳንድ ጊዜ አሁን ጓደኞች ያሾፉብኛል፣ የሆነ ወይ እንዲህ ስል የሆነ ነገር ስል ሄድፎን አድርገህ እንደዚህ ልምድ የልምድ አይነት ነገር አለ። እንደዚህ አይነት ነገሮች አሉና ያው ስቲል ደስ የሚል ነገር። እኔ ሞር የድሮ ሙዚቃዎች እሰማለሁ አለ፣ የድሮ ሙዚቃዎች የምሰማቸው ነገር አለ። ግን አሁን አፍሮ ሀውስ ሙዚቃዎች በጣም እየወደድኩ ነው። ይቻላል አይ ዶንት ኖ ዋይ አፍሮ ሀውስ በጣም እሰማለሁ። በጣም ድሬ ነው ማታ እሱ ሙዚቃ ባይ ዘ ወይ እሱም ድንገተኛ ዘፈን ነው። አቤል ነው የሰራው ባይ ዘ ወይ። ያኔ አቤል ጳውሎስ አይታወቅም ነበር። አሁን አቤል ጳውሎስ ኢዝ አ ቢግ ሙዚሽን የቴሌ አፍሮን ኢትዮጵያ አልበም ያቀናበረው በዚህ ቢግ አርቲስት ሆኗል። አሁን ያኔ ገና አዲስ ልጅ ነበረ። ከእሱ ጋር የሰራ ነው የሰራነውም ዘፈኑን ቴሌ አፍሮ ታስሮ የተፈታበት ጊዜ ነበር ትዝ ካላችሁ ልክ ያን ጊዜ ነው ድል ምናምን የሚል የሆነ ቫይብ መጣና ድሌ ነው ማታ የሚል ዘፈን ለእሱ ዴዲኬት ተደርጎ የተሰራ ዘፈን ነው። ብዙ አያውቅም፣ ምንም ሜንሽን ያደረግነውም ነገር የለም፣ ግን ሀሳቡ እሱ ነበር። አሲናገር እኔም በቅርብ ነው የሰራ ነው። እኔ ዳኒ አይሬ እና
ማርቨን ጋኔል ነው ማርቨን ስቱዲዮ ነው የገባ ነው ከዛ ሳምፕል ሰራን ከዛ በማግስቱ አጋጣሚ ዮሐና መጣ ሲሰማይ ጋር ኢንስፓየርድ እሱ የኔ ሰው የሚባል ልጅ ነበር የሆነ ነገር ልንገባበት ነው ቢሾ እንዴ ጎ ሄድ ማለት የመጣው ነገር አለ የሆነ ነገር ድሮፕ አረገበት ሲሰማው ወዝ ክሬዚ ሆኖ ልደፈ አዲስ አበባ የግል ስሜቴ ነው በቃ ውስጤ የነበረው ነገር መናገር ነበር ማለት ምፈልገው ነገር ነበርና ብዙ ነገር ተቆራርጧል ባይዞ ይዘፈኑ ላይ እንደዚህ አልነበረም ይሄ ቆረጥ ሲባል ይሄ ቀርግጥሙ ሲባል ይሄ ነገር ይቀነስ ሲባል እንደምፈልገው አላለቀም ዘፈኑ ግን ማለት ነበርብኝ ስለዚህ ብሶት የወለደው ነው ይባል ብሶት የወለደው ዘፈን ነውና አዲስ አበባ ይያለው ሚገርመሱ ዘፈን መጀመሪያ ፊቸሪ ሊገባ የነበረው ልጅ ሚካኤል ነው አይደል ዘፈን ላይ ዘፈኑ መጀመሪያ እኔ ነበር የሰራሁት ይሄ እንዳርጋው በዳሶ ማሙድ አህመድ ሚል ብቻ አይዲያ ነበር ዘፈኑ የነበረው ሌላ ሐሳብ አልነበረው ልጅ ማይክል ነበር ማስከባት የፈለኩት ሐሳቡን ነግሬው ምናምን ይወዘው ኬ በቃ እንሰራዋለን ምናምን ተባባልን ከዛ አጋጣሚ ማሩ ጋር ቴዲያ ፎይ መጣ ነበር የሆነ ቀጠሮ ነበር ከዛ እንደዚህ ያወራ ነው ያን ዘፈን እንደዚህ እንደዚህ ለቀው ነው ስቲል ስማው ብሎ ተከፈተ ከዛ ሲሰማው እሱ ለምን እንደዚህ ያናረገው ማለትና ይሄ መርካቶ ምናምን የሚሉ በሙሉ ሐሳብ ቴዲ ነው የጨመረው ቴዲ ራሱ ቴዲዮ ነው የመጣለት መጀመሪያ ቴዲዮን ለምን አናስገባውም ሲል ልጅ ማይክል ነው ሬዲ ነገር ይላል ኦኬ እንደውለት ሲደወል አጋጣሚ ለበዘይ ቶርና ዝሪት ለሳምንት ምናምን ሄዷል አይ ደሞ ቸኩዬ ነበር ስለዚህ በቃ ኦኬ ቴዲዮ የተባለ ቴዲዮ መጥቶ ገባ በዛው ነው የታለቀ ማለት ነው በፈሪኒ ሶዳ በመሃል መርካቶ ሰርቪዞ እንደገሩ ወሰር ከመልከቱ ሁለቱንም አልወዳቸው ውሸቴን ነው እስከልል ነው ሁለቱም ለእኔ ወንድሞቼ ናቸው ከቴዲዮ ጋር አብረን ሰርተናል ፋፍ ደግሞ በጣም እሱም መስፈን ሲጀምር እኔም ዲጄነቱን ሲጀምር አብረን የወጣ ነው ስለዚህ እኔ ሁለቱም ነው የምወዳቸው ለማረጋገጫ ደግሞ ሁለቱም ያሉበት ፊቸሪንግ ያሉበት አንድ ዘፈን ይዤ እመጣለሁ ያው ሙዚቃ ተሰራ ግጥም ዜማ ከየት እንደሚመጣ ማጣቀም የሆነ ነገር የሆነ ነገር ይመጣል የሆነ ነገር የሆነ ወይ ኢንስፓይሬሽን ይመጣል ወይ ዜማ ሲመጣ ስልክ ላይ ትቀዳለ ወይ ትንሽ ግጥም ላይ ብዙ ጎበዝ አይደለም ግጥም በጣም ትግስት የሚጠይቅ ነገር ነው ዜማ ተያያዥነት ስላለው ሲመጣ የምትቀዳው ነገር ስለሆነ ግጥም ብዙ ጊዜ አይዲያውን አመጣና ሌላ ሰው ጋር ነው ማጽፈው እኔም የሰራዋቸው ግጥሞች አሉ ኦፍ ኮርስ ግን በፊት ስቱዲዮ የሚሄድ ነገር አለ ወይ የሆነ አቀራባሪ ጋር ደውላለ ይመቻል ላይ መቼም እሱ ጋር ተባለ አሁን ቢልድ አድርግ ያለው ስቱዲዮ እዛው ቤት እኔ ጋር ከኩቤ ይባላል ከሱ ጋር ስቱዲዮ ቢልድ አድርገናል እዛው ቤት ስለምንሰራው ብዙ የማምረት ነገር አለ ቶሎ ቶሎ የመስራት ነገር አለ ክለብ ላይ በጣም ብዙ አጋጣሚ አለ አንድ ጊዜ ፔፐር ስፕሬይ ተነፍቷል ክለብ ውስጥ ሳምባዲ ቻ የፔፐር ስፕሬይ አምጥቶ ፋኑ ላይ ነፈውና the whole club ነው ላይክ የተላቀሰን ይወጣ ነው በቃ ህዝቡ ሰው ሞቶ ነው ይመስል ስፔሻሊ ውጪ ለሚያይ ሰውና ያቺን አጋጣሚ አረሳትም በጣም ባይ ዘ ዌይ ፔፐር ስፕሬይ እንደምታዩት ቀልድ ነገር እንዳይመስላችሁ በጣም ፓወርፉል ያ አጋጣሚ አለ አሁን አልበም እየጨረስኩኝ የሙዚቃ አልበም ጊዜ ወስዶብኛል በጣም ከጀመርኩት በጣም ረጅም ጊዜ ነው ብዙ ሙዚቃዎች ፈርሰዋል እንደገና ተሰርተዋል ብዙ ግጥሞች ተቀይረዋል ብዙ ፊቸሪንግ ተሳትፎበታል ሙዚክ አረንጅመንት ላይ ሃይፐር ዜማ አለ ብዙዎቹ ዘፈኖች የሰራው አቤል ጳውሎስ አለ ማርቨን ዲጄ ሚላ ጋም ሰርተናል ፊቸሪንግ ላይ ብዙ ሰው አሳትፎ ያለው ግን በተወሰኑት ለመንገድ ጃሉድ አለ ናቲማን አለ ዮሐና አለ መረዋ ኳይሮች በጥቂቱ ካሳተፍኳቸው ውስጥ ናቸው ለጥምና ዜማ ላይ ኢልማ ገብረአብ ቴዲ አፍሮ ቢኒያሚር አህመድ ናውን ሱን ነው ለሜጀር እንትን አድርጌ ያስኩት ከዛ በኋላ ያሰብኳቸው ሾዎች አሉ ለማዘጋጀት ስፔሻሊ ዲጄ እና ባንድን ሚክስ አድርጎ ይበስራት ትራዲሽናል ሚውዚክ ሞደርን ሚውዚክ ዲጄ ይኖረዋል ማሲንቆ ክራር ዋሽንት ይኖረዋል የዲጄ የተወሰኑ የባንድ ደግሞ የተወሰኑ ሜይ ቢ ቤዝ እና ድራም ልንጠቀም እንችላለን የዚህ አይነት ነገር ጀምራለሁ እነዚህ ናቸው አሁን እጄ ላይ ያሉት ፕሮጀክቶች ባይዘ እኔ ጋር የኮላቦሬት በጣም ብዙ አብሮ ዘፍኗል ገና ይውጡ አይውጡ እርግጠኞች አልሆንኩም እንጂ ብዙ ሰው አብረ የሰሩት ሙዚቃዎች አሉ እኔ ጋር ድሮ እኮ እኛ ሀገር እንደዛ ይዘፈን ነበር ጥላሁን ገሰሰ ቢግ አርቲስት ብዙነሽ በቀለ በጣም ትልቅ አርቲስት ነበረች ሂሩት በቀለ ማሙድ አህመድ አስባቸው አራቱ ግን አንድ አልበም አላቸው የሆነ ቦታ ላይ አይዶነው ጠፋ እሱ ነገር አሁን ለማምጣት ነው ፈልገው ለምን
የውጮቹ ላይ ምታይ ዲጄ ካሊድ እንድታያቸው አንድ ሙዚቃ ላይ በጣም ሞልቶ ሁሉ ጠጋጠጋ ብለው ነው የሚዘፍኑት። አንዳንድ በጣም ብዙ ዘፋኝ ከመኖሩ የተነሳ ማለት ነው። ይሄ ደግሞ ለኦዲየንስ አሪፍ ነው። ስለዚህ የዛ አይነት ነገሮች ስለምወድ ብዙ ይኖራሉ። እኔ ብዙ ሰው የመከረው ልጅ ነበርኩ ድሮ። ብዙ ሰው ይመክረኝ ነበር፣ ብዙ ሰው ነበር በዙሪያዬ። እና አንድ ማረሰው ምክር ኢትዮ ሳውንድ ሙዚቃ ቤት የሚባል ነበር፣ ስቴፋኖስ ቤተክርስቲያን ፊት ለፊት ጆኒ ይባላል። ከልጅነት የጀምሮ ነው የሚያቀኝ ጆኒ ነኝ። እነሱ ሲኒየሮች ናቸው ከኛ ፊት የነበሩ። እና አንድ ቀን ሙዚቃ ቤት ሲሄድ ጠራኝና ቢሮ ነበር ውስጥና ውሻን ነገር ልምከርህ አለኝ። ላይክ አንተ ዩ አር ዲፍረንት ትለያለህ ከሌሎች ልጆች እኔ አይክን ትሄድ አለኝ። እና ይሄ ለየት የሚያደርግህን ነገር ተከተለው። ለምን ያኔ ገና ማይክሮፎን አነሳለሁ ዲጄነት ገና እና እሱ የታየው ነገር ነበር ገባ እና አረሰውም። ከዛ ግን ያን ነገር እያሰብኩት ስመጣ ልክ ነበር እሱ ገባ። ያንን ሀሳብ መከተሌ ልጁነቴን ለየት የሚያደርገኝን ነገር መከተሌ አሁን ላለሁበት ቦታ አድርሶኛል ብዬ አስባለሁ። እና የምታልሙትን ነገር ሌላ ሀሳብ መጥቶ አይነቅንቅባችሁ። ውስጣችሁ ያ ነገር ካሰባችሁት መጀመሪያ አንድ ነገር አለ የተቀመጠ ማለት ነው። እሱን ማዳመጥና መከተል አሪፍ ነው። እሱን መከተልና ማዳመጥ አሪፍ ነው ስል ግን ሌላውን ነገር በሙሉ መጨፈላለቅ ሳይሆን ትምህርቱን ምኑን መጨፈላለቅ ሳይሆን ሁሉም አብሮ መሄድ የሚችልበት መንገድ አለ። ግን የሚመጣውን ነገር መሞከር ከዛ በኋላ ወደ የሚቀጥለውን ደግሞ ዊልሲ እና ጉድላክ ነው። ስትከታተለውን የነበረው ድንቅ ቲቪ ላይ ቢሃይንድ ቢት ነበር። አሪፍ ጊዜ ነው ያሳለፍ ነው። ድንቅ ቲቪን ላይክ አድርጉ፣ ሰብስክራይብ። በጣም አሪፍ ነገር ይዘው እየመጡ ነው። ዋን ላቭ።